ሰላም የሰብለና በዛብህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታ ይድረስ ብያለሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው አዲስ ቪዲዮ ደግሞ የሚያተኩረው ወንዶች በፍቅረኛቸው ላይ ወደ ስሜት ማጣት የሚሄዱበት ምክንያት ምንድን ነው? ወይም ደግሞ ፍላጎታቸው እየቀነሰ የሚመጣበት ምክንያት ምንድን ነው ይለውን እንመለከታለን። ብዙ ጊዜ እንግዲህ ሴቶች ከወንዶች ጋር ባለን ግንኙነት ላይ የማናስተውላቸው የምንሰራቸው ጥቃቅን ስህተቶች አሉ። ነገር ግን እነዚህ ትንሽ መስለው ያለንን ሪሌሽንሽፕ ወይም መልካም ግንኙነት እያሻከሩ የሚመጡ ወደ መሰላቸት፣ ወደ ኢንትረስት፣ ወደ ማጣት የሚያደርሱ ባህሪያት አሉ። በጓደኝነት ሰዓት እንግዲህ እነዚህ ነገሮች ትኩረት መስጠት መቻል አለባችሁ። ለማንኛውም የመጀመሪያው የሚሆነው በአንቺ ደህንነት ሳይሰማው ሲቀር ነው። ምን ማለት ነው? ኢንሴኩሪቲ ይሉታል። ብዙ ጊዜ ወንዶች አንቺ የምታሳያቸው ባህሪ ላይ ዲፔንድ ይሆናሉ። ለምሳሌ በወንዱ ልጅ አንቺ በጣም የምትተማመኝ፣ የምታደንቂው፣ የምትወጁ አይነት መስሎ ካልታየው እየተወሽ ወይም እየረሳሽ እየጠላሽ ሊመጣ ይችላል። በሌላ አገላለጽ ምንድን ነው? አንቺ ፍቅረኛሽን በጣም ደካማ አድርገሽ የምታስቢው ከሆነ በሱ ያለሽ በራስ መተማመን በሱ ያለሽ መተማመን እየቀነሰ የሚመጣባቸውን ምልክቶች የምታሳይ ከሆነ ሰነፍ ደካማ አድርገሽ የምታስቢው ከሆነ ይሄ ሰው ከአንቺ ለመራቅ እየተገደደ ወይም ለአንቺ ያለው ስሜት እየቀነሰ ሊመጣ ይችላል። ወንዶች በባህሪያቸው የምትኮሪባቸው አይነት መስለሽ ካልታየሻቸው በስተቀር ላይወዱሽ ይችላሉ። ሁሌም ሚስት ስትሆኚ በባልሽ እንደምትኮሪ በሱ የምትኮሪበት ላንቺ በቃ ጀግናሽ አይነት ነገር አድርገሽ ስታስቢው ነው ከአንቺ ጋር ለመቆየት ላንቺ ያለው ፍላጎት እየጨመረ ወይም ከዛም በላይ እየወደደሽ ሊመጣ የሚችለው በሱ እንደምትኮሪ ሲሰማው ብቻ ነው ብዙ ጊዜ። እና ምናልባትም እንግዲህ እናንተ ደካሞች ወይም ደግሞ ሰነፎች፣ በሱ የማትተማመኑ አይነት አድርጋችሁ የምታዩ ከሆነ ይሄ ሰው በአንቺ ደህንነት አይሰማውም። ነገ ታይልት ትችላለች የሚል ስሜት ወይም እያስደሰትኳት አይደለም የሚል ስሜት ያስብና ከአጠገብሽ ሊርቅ ወይም በአንቺ ደስተኛ ያለመሆን ከአንቺ ጋር የሚያሳልፈው ጊዜ እየደበረው እየተሰላቸ ሊመጣ ይችላል ማለት ነው። በሁለተኛ ደረጃ የምንመለከተው ደግሞ ሁሌም ትክክል ነኝ ብለሽ የምታስብ አይነት ሴት ከሆንሽ ፍቅረኛሽ በአንቺ ያለው ስሜት እየቀነሰ ሊመጣ ይችላል። ምን ማለት ነው? በተለያዩ አጋጣሚዎች ግጭት ውስጥ ልትገቡ ትችላላችሁ። የሀሳብ ልዩነቶች ሊመጡ ይችላሉ። ግን ሁሌም የምትጮህበትና ያንቺን ሀሳብ እንዲቀበል ብቻ ጫና የምታደርግበት ከሆነ እኔ ነኝ ትክክል፣ አንተ ጥፋተኛ ነህ፣ ይሄን መከተል አለብን፣ አንቺ መመሪያ የምታወጭለት፣ አንቺ ህግ የምታወጭለት አይነት ሴት ከሆንች ይሄ ሰው በአንቺ ያለው ስሜት ለአንቺ ያለው ፍላጎት እየወረደ እየወረደ ሊመጣ ይችላል ማለት ነው። ስለዚህ ሁሌም እሱን መስማት መቻል አለብሽ። በተቻለ መጠን መደማመጥ ያስፈልጋል። እሱም ይሰማሻል፣ አንቺም ደግሞ የእሱን ሀሳብ ተቀብለሽ ልትሰሚ ይገባል። ብዙ ጊዜ አንዳንድ ሴቶች አሉ የበላይ የመሆን አይነት ስሜት የሚያሳዩ እና ይሄ ፐርሰናል የሆነ ባህሪ ነው። የሴቶችና የወንዶች ባህሪ ያለ የማይቀየር፣ ወንዶች እንደዚ አይነት ነገሮችን የመቀበል ባህሪ የላቸውም እና ምናልባትም የሚፈሩሽ የሚያከብሩሽ እንኳን ከሆነ እንደዚ አይነት ጫና ስታሳድሪባቸው እየሸሹሽ ምክንያት ፈልገው ከአንቺ ሊርቁ ይችላሉ ማለት ነው። ስለዚህ ይህን ነገር ጥንቃቄ ማድረግ መቻል አለብሽ። በሶስተኛ ደረጃ የምንመለከተው ደግሞ ወንዶች ከፍቅረኛቸው ጋር ያላቸው ስሜት እየቀዘቀዘ የሚመጣበት ወይም የመሰላቸት አይነት ባህሪ የሚያሳዩበት ምክንያት በጣም አደገኛና ጉረኛ የሆነች አይነት ሴት ከሆንሽ። እንግዲህ ጉረኛ ብዙ ጊዜ በወንዶች ነው የሚታየው የሚስተዋለው፣ ነገር ግን አልፎ አልፎ ሴቶች ላይ ያለ ነገሮችን የምትጠቀሚበት መንገድ፣ የምትገልጭበት መንገድ፣ እነዚህ ነገሮች በጣም የተጋነኑ እየሆኑ የሚመጡ ከሆነ ያ ማለት እንግዲህ ያኛውን ወንዱን ልጅ የበታች እያደረግሽ የምትገልጭበት አይነት መንገድ ይበዛል ማለት ነው። ስለዚህ እነዚህን ነገሮች ጥንቃቄ ማድረግ አለብሽ። እንደዚህ አይነት ባህሪያትን ከሱ ፊት ማሳየት የለብሽም። ጥንቃቄ ልታደርግ ይገባል። በተቻለ መጠን እኩል የሆነ ስሜት ማሳየት መቻል አለብሽ። ከዛም ባለፈ ደግሞ እሱን ያንቺ ቀኝ እጅ አድርገሽ የምትገልጭበትን በሱ ደስተኛ የምትሆኝበትን የምትኮሪበትን አይነት መንገድ ደጋግምሽ የምትናገሪ ቢሆን መልካም ነው። ያንን ነገር ሲያስብ እሱ ሁሌም ከአንቺ ጋር ለመቀጠል ፍላጎት ይኖረዋል ማለት ነው። ስለዚህ ይሄ የግዴታ ሳይሆን ከፐርሰናል ባህሪ ጋር ተያይዞ የሚመጣ ነው። ለወንዶች የግድ የሚያስፈልግ ነገር ሆኖ ሳይሆን ባህሪያቸው ነው። ሴቶች ይህንን ነገር ለእነሱ የማድረግ ኃላፊነት ስላለባቸው
ወይም ወንዶች የሚፈልጉት አይነት ባህሪ ስለሆነ ይህንን ነገር ባደረግሽ ቁጥር ያ ሰው ባንቺ ደስተኛ የሆነ ይበልጥ ፍላጎቱ እየጨመረ የሚመጣበት መንገድ ይኖራል ማለት ነው። በአራተኛ ደረጃ የተቀመጠውና አብዛኞቹ ደግሞ በዋነኝነት የሚጠቅሱት የሴክሹዋል ግንኙነት ወይም ደግሞ ከፍቅረኛሽ ጋር የምታደርጋቸው የባልና የሚስት ግንኙነቶች አሉ። እሱ ላይ ለምሳሌ አንድ አይነት የሆነ ባህሪ ልታሳይ አይገባም። ክሬቲቭ መሆን መቻል አለብሽ ይላል ጥናቱ። ለምሳሌ ወንዶች የሚፈልጉት ይህንን ነው። ሁሌም አንድ አይነት ነገር የሆነ ሴክሹዋል ግንኙነት እንዲኖራቸው የምትፈልጊ መሆን የለብሽም። እሱን ለማስደሰት የተለያዩ ነገሮችን መጠቀም መቻል አለብሽ ይላል። ያ ማለት እንግዲህ ምናልባትም ከስሜት አገላለጽሽ ጀምሮ ሊሆን ይችላል። እነሱን ነገር ስታደርጊ ሁሌም ሩቲን የሆኑ የተደጋገሙ አንድ አይነት የሆነ ነገር ለመሰላቸትና ለመለያየት ምክንያት ይሆናል ተብሎ ይጠቀሳል። ብዙ ጊዜ እነዚህን ነገሮች ማንሳት አንደፍርም እኛ መግለጽም አንችልበትም። ስለዚህ የግድ እነሱን ነገሮች ማድረግ ስትችሉ ደግሞ ፐርፌክት የሆነ ግንኙነት እንዲኖራችሁ ስለሚያደርግ ነው ጥናቱ ላይ የተቀመጠው። እና ሁሌ አንድ አይነት ነገር ምናልባትም ወንዶች የሚጠይቋቸው የሚፈልጉት ነገር ሊኖሩ ይችላሉ፣ የፍቅር አጋርሽ ቢሆንም ባይሆንም ማለት ነው። እና የፍቅር አጋርሽ ይሁን ባለትዳር ብትሆኝ ትችያለሽ። ነገር ግን እነዚህ የሚጠይቋችሁን ነገሮች ያለምንም መሳቀቅ በትዳር ውስጥ ምክንያቱም የትኛውም ነገር ይፈቀዳል ከዛ ውጭ ከሆነ ነው። እና በተቻለ መጠን ደግሞ እሱን ለማስደሰት መሞከር መቻል አለብሽ፣ የተለያዩ ነገሮች መፍጠር መቻል አለብሽ። እና እንደ ሴትነትሽ እሱ በዋናነት የሚጠቀስ ነው። ሁሌም አንድ አይነት የሚሆን ከሆነ ግን መሰላቸትና መለያየት ሊመጣ ይችላል ማለት ነው። በአምስተኛ ደረጃ የተቀመጠው ደግሞ ባህሏን የማጠብቅ አይነት ሴት መሆን የለባትም ይላል። ምን ለማለት ነው? በየትኛውም አካባቢ ልትሆኑ ትችላላችሁ፣ ግን ወንዱ ሴቷን የሚያውቅበት ባህሪያት አሉ። ከነዛ አንጻር ከአንቺ የማይጠበቁ አይነት ለምሳሌ ከንግግር ጀምሮ በጣም ወጣ ያሉ አይነት ካለሽ ከፍቅረኛሽ ባህሪ የወጣ አይነት እንቅስቃሴ የምታሳይ መሆን መቻል የለብሽም። ከንግግር ነው የሚጀምረው እና እነዛን ነገሮች የማጠብቂና ከፍቅር አጋርሽ ጋር የሚሄዱ ነገሮችን ሳትከተይ በጣም ከሱ አልፈሽ የወጣ ባህሪ የምታሳይ ከሆነ ከደህንነት አለመሰማትም አንጻር ምቾት ከማጣትም እነዚህ ነገሮች ችግር ሊፈጥሩ ይችላሉ ይባላል። ስለዚህ ወንድ ልጅ በባህሪው እነዚህ ከፍቅረኛው ጋር የመሰላቸት አይነት ባህሪ የሚያሳየው እነዚህን ነገሮች በተደጋጋሚ የምታደርጊ ከሆነ ነው። ስለዚህ እነዚህ ነገሮች በተቻለ መጠን መቅረፍ ይኖርብሻል። ወንዶችም እንደዚሁ የሴቶችን ባህሪያትና ስሜት የሚጠብቁ ነገሮችን መከተል መቻል አለባችሁ ማለት ነው። ምክንያቱም መሰረት ያለው ቋሚነት ያለው ቀጣይነት ያለው ጓደኝነት ትዳር የፍቅር ጊዜ እንዲኖራችሁ ማለት ነው። ውድ የሰብለና በዛብህ ዩቲዩብ ቻናል ቤተሰቦች ለዛሬ ይህንን ቪዲዮ አዘጋጀውላችሁ። ተጨማሪ ጥያቄዎች ካሏችሁ ከዚህም በተጨማሪ ደግሞ ሌሎች መፍትሄ የሚሆን ምን ትሏችሁ ሀሳቦች ካሉ በኮመንት ስር ልትጽፉልኝ ትችላላችሁ። አዲስ ተመልካቾች ካላችሁ ቻናሌን ሰብስክራይብ እና ላይክ በማድረግ አባል መሆን ትችላላችሁ። የደውል ምልክቷን መጫን እንዳትረሱ። የወደዳችሁትም ካላችሁ ይህንን ቪዲዮ ሼር በማድረግ ለጓደኞቻችሁ ማድረስ ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።